በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሚን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ ይህን ጊዜ የሰጠን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ የማርቆስ ወንጌል ትርጓሜ የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የ28ኛውን ቀን ትምህርት እንጀምራለን። የማርቆስ ወንጌል ምዕራፍ 6 ከቁጥር 14 ጀምሮ ያለውን በጸሎት መንፈስ ሆነን እናነባለን። ስሙም ተገልጧልና ንጉሡ ሄሮድስ በሰማ ጊዜ መጥምቁ ዮሐንስ ከሙታን ተነስቷል፣ ስለዚህም ኃይል በእርሱ ይደረጋል አለ። ሌሎችም ኤልያስ ነው አሉ። ሌሎችም ከነቢያት እንደ አንዱ ነቢይ ነው አሉ። ሄሮድስ ግን ሰምቶ እኔ ራሱን ያስቆረጥኩት ዮሐንስ ይህ ነው፣ እርሱ ከሙታን ተነስቷል አለ። ሁሉንም የምትይዝ ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። በቸርነትህ ራርተ ይህን ጊዜ ስለሰጠህን በመካከላችንም ደግሞ አስደናቂ በሆነው ቃልህ ልታበራ ስለወደድህ ጌታ ሆይ ተመስገን። ካለንበት ስፍራ ከሩቅ ስለሰበሰብከን እንቅፋቱን፣ መሰናክሉን፣ ጋሬጣን ሁሉ አንስተህ በቤትህ እንድንገኝ ስለፈቀድክልን ጌታ ሆይ ተመስገን። እንደ ቸርነትህ እንደ ምሕረትህ ታላቅነት በጉባኤያችን አንተ እንድትከብር በመካከላችንም ደግሞ ከወርቅ ከእንቁ የከበረውን ቃልህን ደግሞ ሰጥተህ በነፍሳችን ባለጠጎች እንድታደርገን እንጸልያለን። የሁሉ አምላክ እግዚአብሔር ሆይ በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምሕረትህ በመካከላችን ትሁንልን። በአንድ ልጅህ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ርዕሳችን የማርቆስ ወንጌል ትርጓሜ የሚል ነው። ምዕራፍ 6ን እያጠናን ነው ያለነው። ዛሬም የምናየው የማርቆስ ወንጌል ምዕራፍ 6 ከቁጥር 14 ጀምሮ ያለውን ክፍል ነው። እግዚአብሔር መንፈስ ቅዱስ ይግለጥልን። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ዓለም ላይ በሰው መልክ ተገለጠ። በሰው መልክ ብቻ አይደለም፣ በደሃ መልክ ተገለጠ። እርሱ በዚያ ዘመን ደማቅ በሆነችው በዓለማችን ምርጥ ከተማ በሮም አልተወለደም። ደማቅ በሆኑት በእስክንድሪያ፣ በኤፌሶን፣ በአንጾኪያ አልተወለደም። ጌታችን ኢየሱስ ክርስቶስ የተወለደው በተስፋ ይጠባበቁት በነበሩት ከስልጣኔ በራቁት በዛ ዘመን ፍጹም ገጠር፣ ፍጹም ኋላ ቀር ተብለው በሚጠሩት በእስራኤላውያን መካከል ነው። እርሱ ተስፋ የሚያደርጉትን ያከብራል፣ ይመጣል። በጽናት እጠብቀዋለሁ የሚሉትን ይመጣላቸዋል። እርሱ ላልፈለጉት የሚገኝ ነው፣ ለፈለጉትማ ይበልጥ የሚገኝ አምላክ ነው። ጌታችን ኢየሱስ ክርስቶስ በደማቅ ከተማ መወለድን አልፈለገም። ስለዚህም በቤተልሔም በታናሿ ከተማ ተወለደ። ከልዕልቶችም ከአንዷ መወለድ ይችል ነበረ።
በቤተ መንግሥትም ማደግ ይችል ነበረ። እርሱ ግን ሙሴን ከባህር ላይ ተነስቶ በቤተ መንግሥት እንዲያድግ ያደረገ ጌታ ከአንዲት ድሃ ድንግል ተወለደ። እርሱ የበደለ መልአክን ለማዳን ከብርቱ መልአክ የአንዱን መልክ አልያዘም። የበደለውን አዳም ለማዳን ደካማውን የሰው ልጅ በስጋ መሰለ። ደካማውን የሰው ልጅ ስጋ ተዋሃደ። ጌታችን ኢየሱስ ክርስቶስ በፍጹም ድህነት በምድር ላይ ቢገለጥም እርሱ የድሃዋ የንብረት ድሃዋ የስልጣኔ ድሃዋ የቤተልሔሙ ኢየሱስ ቢሆንም እርሱ የጨዋ ድሃዋ የስነ ምግባር ድሃዋ የናዝሬት አዳጊ የናዝሬቱ ኢየሱስ ቢሆንም ለዓለም ግን ጭንቀት ነበረ። ለዓለም ግን ፍርሃት ነበረ። መሳሪያ አልያዘም። መሳሪያ የያዙት ይፈሩት ነበረ። በዚህ ዓለም ላይ በባሪያ መልክ ተገልጧል። ጌቶች የሚባሉ ግን በሩቅ ዝናውን እየሰሙ ይቃዡ ነበረ። ለካ ድሃም ሆኖ ባለጠጋን ማስገበር ይቻላል። መሳሪያ ሳይዙ መሳሪያ የያዘውን ማንቀጥቀጥ ይቻላል። ለእውነት በመኖር ይቺ ዓለም አልፋ ኦሜጋዋ፣ ይቺ ዓለም መሰረት ጉልላቷ በውሸት የተካበ ነው። ዓለም ብርሃንን እንደምትፈራ እውነትን እንደምትፈራ ምንም ነገር አትፈራ። ኢየሱስ ክርስቶስ በዓለም ላይ እውነትን ሊገልጥ አይደለም የተወለደው፣ እውነት ሆኖ ነው የመጣው። ብዙ እውነተኞችን እናውቃለን፣ ብዙ የእውነት ሰባኪዎችን እናውቃለን። እርሱ ብቻ እውነት ነኝ ብሎ የተናገረ ነው። ስለዚህም ጌታችን ኢየሱስ ክርስቶስ ቤት የሌለው ዱር አዳሪ ቢሆንም ኩሽና የሌለው ደጋጎች ማዕድ የሚያቀርቡለት ቢሆንም ልብሱን የማይቀያይር በአንዲት ልብስ የሚኖር ምስኪን ቢሆንም ዓለም ግን ትፈራው ነበረ። የገደሉት ስለፈሩት፣ ያሳደዱት ስለፈሩት ነው። በዚህ ክፍል ላይ ዝናው እየወጣ ሲመጣ ከቤተ ክህነቱ አልፎ ለቤተ መንግስቱ ስጋት እየሆነ መጣ። በዛሬ ሁነቱ ቀያፋንም ሐናንም ሊቃነ ካህናቱን አያሰጋም። ዓለም ግን የዛሬውን አይደለም የምታየው። ይሄ ነገር ሄዶ ሄዶ የት ይደርሳል ብላ ከወራጁ ጋር ሳይሆን ከምንጩ ለመድፈን ትነሳለች። እኛ ምን እንደምንሆን ከሚታየን ይልቅ ጠላቶቻችን መንገዳችን የት እንደሚያደርሰን ያሉ። ስለዚህ በማለዳ ሊዋጉን ይወጣሉ። አንዳንድ ጊዜ ፈተናው ሲበዛብን ይህን ያን ያህል ጸሎተኛ አይደለሁ፣ ያን ያህል ሕይወቴ በሙሉነት ለእግዚአብሔር የተገዛ አይደለም፣ ያን ያህል ከከተማ ከተማ ከሀገር ሀገር ዞሬ ወንጌል የምሰብክ ሰው አይደለው። ግን ለምንድን ነው ፈተናው የበዛው? ለምንድን ነው ትግሉ የበዛው? ለምንድን ነው ሁልጊዜ ከጋሬጣ ጋር የምጋጠመው እንላለን። ጠላት ዛሬ በሆናችሁት ሳይሆን ነገ በምትሆኑት ይፋለማችኋል። መነሻን አይንቅም ጠላት። መድረሻችንን የሚዋጋው መነሻችን ላይ ነው። መድረሻችን ላይ ከደረስን በኋላ ምንም ሊያደርገን አይችልም።
እኛ ልጆቻችንን ኋላ ለማስተማር፣ ኋላ ለማስጠመቅ፣ ኋላ ነገር እግዚአብሔርን ለማስተንተን እናስብ ይሆናል። ጠላት ግን ገና አፍ ሳይፈቱ አፍ ያልፈቱ ልጆች የሚማረኩበት ነገርን አጥንቶ የራሱ ያደርጋቸዋል። ዛሬ ሰይጣን እየሰራ ያለው በአረጋውያን ላይ አይደለም፣ ከፍተኛ በጀቱን እያወጣ ያለው በሕፃናት ላይ ነው። አዎ ጠላት መነሻ ላይ ይፋለማል። ሄሮድስን የሚያህል ንጉሥ የታገለው ከሁለት ዓመት ሕፃን ከኢየሱስ ክርስቶስ ጋር ነው። በቀጣይ 20 ዓመታት ኢየሱስ ክርስቶስ ለእሱ ስጋቱ አይደለም። ከ20 ዓመት በኋላ ቢነግስስ ብሎ ተጨንቆ ነው። አዎ ለአካለ መጠን አልደረስኩም፣ ጠላት የለብኝም ብለን እናስብ ይሆናል። የአካለ መጠን ዘመናችንን ጠላት የሚዋጋው በጨቅላነታችን ነው። ስለዚህ ጌታችን ኢየሱስ ክርስቶስ ብዙ ፈተናዎችን እየተቀበለ ነው ያለው። በዚህ ክፍል ላይ ሄሮድስን ነው የምናገኘው። ሄሮድስ የሚለው ስም ንግስናን ያመጣው የትልቁ ሄሮድስ መጠሪያ ነው። ኋላ ላይ ልጆቹ ሐረገ መንግስቱ እየቀጠለ ሲመጣ ሄሮድስ የሚለውን ስም አጼ እንደሚለው ስም መውረስ ጀመሩ። ሄሮድስ እስራኤላዊ አይደለም፣ ኤዶማዊ ነው፣ የኤሳው ዘር ነው። ከእስራኤል ትንሽ ወረድ ብላ ባለች ሀገር የመጣ ለቄሳሩ ለሮሙ ገዢ ታማኝ በመሆኑ በኢየሩሳሌም ላይ እየነገሰ ነው። ሄሮድስ ለቄሳር ብቻ አይደለም ደስታ መሆን የፈለገው፣ ለአይሁዳውያንም ደስታ መሆን ፈልጓል። ስለዚህም በዘሩባቤል የተሰራውን ሁለተኛውን መቅደስ በማደስ የንግስናውን ዘመን ጀመረ። የአይሁድን እምነት እንደተቀበለ ሆኖ መንቀሳቀስ ጀመረ። መቅደሱን ማደስ ጀመረ። ጌታችን ኢየሱስ ክርስቶስ በሚያስተምርበት ዘመን ይህንን ቤተ መቅደስ አፍርሱት፣ እኔ በሦስተኛው ቀን አነሳዋለሁ አለ። እርሱ ስለሚታየው መቅደስ፣ ስለ ድንጋዩ መቅደስ ሳይሆን ስለ ሰውነቱ መቅደስ እየተናገረ ስለ ሞትና ስለ ትንሣኤው እየተረከ ነው። እነርሱ ግን የሰጡት መልስ ይሄ መቅደስ ከ46 ዓመት ጀምሮ እየታደሰ እየታነጸ ነው፣ ተሰርቶ ሳያልቅ ተመርቆ ሳንደሰት አንተ እንዴት አፈርሰዋለሁ ትላለህ? ጌታችን ኢየሱስ ክርስቶስ ይህንን የተናገረው በ30 ዓመቱ ነው። ስለዚህ መቅደሱ ጌታ ከመወለዱ 16 ዓመት ቀደም ብሎ መታደስ ጀምሮ ነበረ። ያንን መቅደስ ማደስና ማስፋፋት የጀመረው ትልቁ ሄሮድስ ነው። ዘሮቹም ሄሮድሳውያን እየተባሉ የሄሮድስን ስም አጼ እንደሚለው ስመ ንግስና እየያዙ መጡ። በዚህ ክፍል ላይ የምናገኘው ሄሮድስ ዮሐንስን አንገት የቀላ ኢየሱስ ክርስቶስ እንዲሰቀል የወሰነ ነው። አንዳንድ ዘመን፣ አንዳንድ የንግስና ወራት ክፉ እድል፣ ክፉ ምርጫ ይዞ ይመጣል። ዮሐንስ ላይ የሚያስፈርድ ኢየሱስ ይሰቀል የሚያሰኝ ዘመን ላይ ይጥላል። ነገስታት ታላላቅ እድል ብቻ አይደለም፣ ታላላቅ መከራንም ተሸካሚዎች ናቸው። በጴንጤናዊው በጲላጦስ ዘመን ተሰቀለ እንላለን በየቀኑ። ጲላጦስ በኢየሱስ ክርስቶስ ሞት ላይ ባይሳተፍ ኖሮ ለዘመናት ሲወሳ ሲጠራ አይኖርም ነበረ። ወይ በክፉ ወይ በደግ ስንነሳ እንኖራለን።
እየተማርን ያለነው በደግ ለመነሳት ነው። መነሳት አይቀርም። ወይ በደግ ወይ በክፉ እንነሳለን። በጴንጤናዊው በጲላጦስ ዘመን ተሰቀለ እየተባለ በየቀኑ ጸሎተ ሃይማኖት ይደገማል። ሄሮድስ ታሪኩን ያበላሸ ሰው ነበረ። በቅዱሳን ደም እጁን የታጠበ ሰው ነበረ። ወደ ክፍሉ እንሂድ። ስሙም ተገልጧልና ንጉሥ ሄሮድስ በሰማ ጊዜ መጥምቁ ዮሐንስ ከሙታን ተነስቷል፣ ስለዚህም ኃይል በእርሱ ይደረጋል አለ። መጥምቁ ዮሐንስን አስገድሎታል። መጥምቁ ዮሐንስ እየገሰጸ ሲያስቸግረው አንገቱን አስቆርጦታል። ሄሮድስ ግን በቁም እየቃዠን ያለው መጥምቁ ዮሐንስ ከሙታን ተነስቶ መጥቷል፣ ኃይል በእሱ ይደረጋል አለ። ዮሐንስ ግን ከሙታን አልተነሳም። እያስተማረ ያለው እየሰበከ ያለው ኃይል እያደረገ ያለው ማን ነው? ኢየሱስ ክርስቶስ ጌታችን ነው። ክፉ ስራ አያስተኛም። ሄሮድስ የዮሐንስ ደም ያባንነው ነበረ፣ እረፍት ነስቶት ነበረ። ከምቹ ትራስ በላይ ነፃ ህሊና ነው የሚያስተኛው። አልጋ አይደለም የሚያስተኛው፣ ትራስ አይደለም የሚያስተኛው፣ ሰውን የሚያስተኛው ንጹህ አእምሮ ነው። የንጹህ አእምሮ መገኛ ደግሞ እንደ እግዚአብሔር ቃል መኖር ነው። እግዚአብሔር ትእዛዙን የሰጠን ንግስናው እንዲታወቅለት አይደለም፣ ሰላም እንድንተኛ ነው። አዎ ወገኖቼ፣ የተጻፈ ሕግን ባናነብ ህሊናችን ውስጥ በተቀመጠው ልክ ነውና ልክ አይደለም በሚለው ሕግ ስንሳሳት እንቅልፍ እናጣለን። ደግነት በሰላም ለመተኛትም አስፈላጊ ነው። ደግነት በሰማይ ለመሸልም ብቻ አይደለም፣ ለጥሩ እንቅልፍም መልካም ነው። እግዚአብሔር ለደግነት በምድር ላይ የሚከፍላት የመጀመሪያ ዋጋ የህሊና ሰላም ነው። ደግ ሰርታችሁ አትጸጸቱ፣ መልካም ሰርታችሁ እንቅልፍ አታጡም። ህሊናችሁ የእናንተው ገንዘብ እንዲሆን መልካም ስሩ። አሊያ ከእግዚአብሔር ጋር ከሰዎች ጋር ከመንግስታት ጋር ብቻ እንዳይመስላችሁ፣ ከራሳችሁ ጋር ጠብ ትገባላችሁ። ከራስ ጋር ታርቆ ለመኖርም መልካምነት ጥሩ ነው። ሄሮድስ እንቅልፍ አጣ። ሄሮድስ ደም ያባንነው ጀመረ። ሌሎችም ኤልያስ ነው አሉ። ሌሎችም ከነቢያት እንደ አንዱ ነቢይ ነው አሉ። ጌታችን ኢየሱስ ክርስቶስ ሰዎች የሰውን ልጅ ማን ይሉታል ብሎ ጠይቆ ነበረ። ደቀ መዛሙርቱ ያሉትን አስተውሉ። አንዳንዶች ኤርምያስ ነው ይሉሃል፣ አንዳንዶች ሙሴ ነው ይሉሃል፣ አንዳንዶች መጥምቁ ዮሐንስ ነው ይሉሃል አሉት። ጌታን ግን ሌላ የሚሉት ነበረ። አይምሮውን ስቶ ይሉት ነበረ። ሎቱ ስብሐት በአጋንንት አለቃ አጋንንትን የሚያወጣ ነው ይሉት ነበረ። ደቀ መዛሙርቱ ግን ደግ ደጉን ነገሩት፣ ክፉን አልነገሩትም። ለወዳጆቻችሁ የሚባሉትን ክፉ ሳይሆን የሚባሉትን መልካም ነገሯቸው። ጌታችን ኢየሱስ ክርስቶስ ደጎቹም ልኩ አልነበሩም። እሱ ሙሴ አልነበረም፣ የሙሴ አምላክ ነው። እሱ ኤልያስ አልነበረም፣ የኤልያስ አምላክ ነው። እሱ መጥምቁ ዮሐንስ አልነበረም፣ የመጥምቁ ዮሐንስ አምላክ ነው። ሁሉ በእሱ ከብረዋል፣ እሱ በራሱ ክብር ይኖራል። ሁሉ ስለ እሱ ይወደዳሉ፣ እሱ ስለ ራሱ ይወደዳል። ክብር ምስጋና ለእርሱ ይሁን። አዎ
ሄሮድስ ዮሐንስ መጥምቅ ከሙታን ተነስቶ መጥቷል ሊከሰይ ሊወቅሰኝ እያለ ይቃዣል። ህዝቡ ደግሞ እገሌ ነው እገሌ ነው ከነቢያት አንዱ ነው ይላሉ። እሱ ግን ክርስቶስ ነው። የዓለም የግምት ዓለም ነው። ሌሎች የሚባሉትን ስትሰሙ ስላልሰማችሁት ነው እናንተም እየተባላችሁ ነው። ጆሮ ለባለቤቱ ባዳ ነው። የሌሎችን ስንሰማ የእኛ ደግሞ እዛ እየተወራ ነው ማለት ነው። የሰው ልጆች ለማለት ስለሚኖሩ ስለምትባሉት ነገር አትጨነቁ። እግዚአብሔርም ህሊናም የሚዳኟችሁ በሆናችሁት ነው፣ በምትባሉት አይደለም። አዎ ጌታንም ይሉት ነበረ። እኛንም ምን ይሉን ይሆን? ምን ይሉን ይሆን? መቼም በሀገራችን ደስታችንን፣ ሰላማችንን፣ እርግጠኛነታችንን የወሰንነው በምንባለው ነገር ነው። ከእውነታ ይልቅ ለይሉንታ የምንኖር ህዝቦች ነን። በሀገራችን ሁል ጊዜ የማያቋርጠው ክፍት የስራ ቦታ ስለ ሰዎች ማውራት ነው። ወገኖቼ ሰዎች ሰውን ጨርሰው እግዚአብሔርን የሚያሙበት ዓለም ነው። ተገናኝተን ትንሽ እግዚአብሔርን ቦጭቀው ትለኛለች አለችኝ ጓደኛዬ። ሰው ከሰው ሲጨርስ እግዚአብሔርን የሚያማበት ነው። እግዚአብሔርን እኮ ስናማን የምንውለው ምን ነው? እግዚአብሔር እንዲህ ያደርጋል? ምን ነው እግዚአብሔር ይሄ ሲደረግ ያስችለዋል? ምን ነው እግዚአብሔር እንደው ለድሃ ሳያዝንም ወይ? አዎ የማለት ዓለም ነው። ሁል ጊዜም ስለሆን ነው ማሰብ ያለብን። ሰዎች ከኋላችሁ ስለ እናንተ የሚያወሩ ከሆነ አትከፉ፣ ከፊት ነው ያላችሁት ማለት ነው። ሰዎች ከኋላችሁ ሆነው የሚያወሩ ከሆነ እናንተ ከፊት ነው ያላችሁት፣ ደስ ይበላችሁ። በሌላ ዓለም ርዕስ የሚሆኑ በጣም ዝነኛ ሰዎች ናቸው። አስታዋሽ ለማግኘት የሚያነሳቸው ሰው ለማግኘት ራሳቸውን ከፎቅ የሚወረውሩ አሉ። የማይሆን ትርኢት የሚያሳዩ አሉ። በነፃ ካነሱን እድለኞች ነን። ያለነው እኛንን ማለት ነው ወገኖች፣ ያለነው በሀገሩ እኛንን ማለት ነው። የነገስታት የሚያማቸው ሲያጡ ጭንቀት ውስጥ ይገባሉ። ምን ነው ህዝቡ ዝም አለ? ትንሽ እንቆንጥጠው ይላሉ። መታወስም መታማትም የመኖር ውጤት ነው። የሞተን የሚያማው የለም። ሙት ወቃሽ አታርገኝ ነው የሚባለው። ከታማችሁ ከተወቀሳችሁ አላችሁ ማለት ነው። እግዚአብሔር ይመስገን። መኖራችንን የሚነግሩን ከወዳጆቻችን ይልቅ የሚጠሉን ናቸው። አለን ማለት ነው። ሄሮድስ ግን ሰምቶ እኔ ራሱን ያስቆረጥኩት ዮሐንስ ይህ ነው፣ እርሱ ከሙታን ተነስቷል አለ። ወገኖቼ እውነተኛን ማሰር ይቻላል። በዘመናት ሁሉ እውነተኞች ታስረዋል፣ ተገፍተዋል፣ ተገድለዋል። እውነትን ግን ያሰራት የለም። እውነትን የገደላት የለም። ሄሮድስ የወንድሙን የፊልጶስን ሚስት ሄሮድያዳን አግብቶ ነበርና በእርሷም ምክንያት ራሱን ልኮ ዮሐንስን አስይዞ በወህኒ አሳስሮት ነበር። ዮሐንስ መጥምቅ የሞተበት ምክንያቱ ለትዳር ክብር በመቆሙ ነው። ትዳር የአማኝ መገኛ ነው። ትዳር የዜጋ መገኛ ነው። የትዳር ክብር ካልተጠበቀ፣ ትዳር ጤናማ ካልሆነ
የፈረሰ ሀገር ነው የሚገነባው። ይገነባል ግን የፈረሰ ሀገር ነው። ትዳር የእግዚአብሔር የመጀመሪያው ተቋም ነው። የሰው ልጆች በታሪክ ውስጥ ይሄ ያስፈልገናል ብለው የመሰረቱት አይደለም፣ ራሱ እግዚአብሔር ሲፈጥራቸው ያዘጋጀላቸው ነው። እኛ ሁላችን የትዳር ውጤት ነን። መነኩሴውም የትዳር ውጤት ነው። ንጉሱም የትዳር ውጤት ነው። የትዳር ክብር መጠበቅ አለበት። የቤተ ክርስቲያን አባቶች ዋነኛ ድርሻቸው የትዳርን ክብር መጠበቅ ነው። ሰርግ መባረክ አይደለም ዋናው፣ ድግስ መባረክ አይደለም ዋናው። ሰዎች ትዳርን በተቋቋመበት ዓላማ እንዲይዙ ማስተማር አለባቸው። ሄሮድስ ስልጣኑን ለማጠናከር ይቀናቀነኛል ብሎ ያሰበውን ወንድሙን ገደለው። በመግደል አላቆመም። የወንድሙን ሚስት ሄሮድያዳን ሚስቱ አደረጋት። ከአንድ አረሚ ከአንድ እስራኤላዊ ካልሆነ ንጉሥ የሚጠበቅ ሊሆን ይችላል። ነገር ግን ለሕዝቡ የሚሆነው አርአያ ክፉ ነው። ስለዚህ በአደባባይ ዮሐንስ መጥምቅ ገሰጸው። የወንድምህን ሚስት ልታገባ አይገባህም። ትለካ በዓለም ላይ የብር ሌባ ብቻ አለም ያለው የትዳር ሌባም አለ። ትዳርን በመስረቅ በማፋታት ደስ የሚላቸው ሰዎች አሉ። የሰው ቤት ሲቆም የሚናደዱ የሚበሳጩ እንቅልፍ የሚያጡ አሉ። ዮሐንስ መጥምቅ ለፊልጶስ ክብር፣ ለሄሮድያዳ ክብር አይደለም፣ ለእግዚአብሔር ቃል ቆመ። ስለዚህም በየምሽቱ ሄሮድስና ሄሮድያዳ የሚመክሩት ምን ሆነ? ለፍቅራችን፣ ለትዳራችን፣ ለኑሯችን እንቅፋት የሆነው ዮሐንስ ነው፣ እሱ መወገድ አለበት ማለት ጀመሩ። አንዳንድ ሰው ፍሬን ተበጥሶበታል፣ ነገር ግን ነዳጅ እየሰጠ ይነጉዳል። እግዚአብሔር ከጥፋት በፊት የማስጠንቀቂያ መልእክት ይልካል። ባጠፋን ጊዜ እንድንቆም ምልክት ይሰጠናል። ከወደቅን በኋላ ደግሞ በውድቀታችን እንድንማርም እንደገና እድል ይሰጣል። እግዚአብሔር ማለት ለልጆቹ ለፍጥረቱ ብዙ እድል የሚሰጥ አምላክ ነው። በየቀኑ እግዚአብሔር የእንደገና እድል የሚሰጥ አምላክ ነው። እግዚአብሔር ለሄሮድስም፣ እግዚአብሔር ለጭፍራውም፣ እግዚአብሔር ለንጉሱም፣ እግዚአብሔር ለአሽከሩም እድል የሚሰጥ አምላክ ነው። ክብር ምስጋና ለእርሱ ይሁን። ዮሐንስ ሄሮድስን የወንድምህን ሚስት ለአንተ ልትሆን አልተፈቀደልህም ይለው ነበርና። በእውነት በጣም ከባድ ነገር ነው ወገኖቼ። ሰው ስልጣን ላይ ሲቀመጥ የሚያስበው ሀሳብ፣ የሚናገረው ንግግር፣ የሚያደርገው ድርጊት ሰውነትን የሚያስጥል ነው። እንኳን መንፈሳዊነትን ከሰውነት ተራ የሚያወጣ ነው። ሄሮድያዳ የሄሮድስ ዘር ነች። ስለዚህ ተቀናቃኝ የመሰለውን ወንድሙን ያስወግድና ያችን ዘመዱ የሆነችውን ሄሮድያዳን በማግባት ስልጣኑን፣ ሄሮድሳዊ አቅሙን ለማጠናከር ነው ያሰበው። ባለፈው እንዳልነው ነው፣ በስልጣን ምክንያት እናታቸውን የገደሉ ብዙ ነገስታት አሉ። የስልጣን ፍቅር በእግዚአብሔር ፍቅር ካልታከመ አደገኛ ነው። እነ ስታሊን ከአስር ሚሊዮን በላይ ህዝብ ፈጅተዋል። እነ ኔሮን ቄሳር መግደል ደክሟቸው ምን ነው የሰው ሁሉ አንገት አንድ በሆነልኝ አላሉ። አንገት እየቀነጠሱ መኖር ለእነርሱ ምንም ነው።
የድሮቹ ለመቀጣጫ ገለው ነጋሪት ያስነግሩ ነበረ። ዛሬ በድብቅ ስለሆነ ነው። እያንዳንዱ ሀገር፣ እያንዳንዱ መንግስት በደም ባህር የሚዋኝ ነው። ስልጣንን የምትፈልጉት ከሆነ እንደዚህ ለመርከስም ነው። ትልቁ ስልጣን በራስ ላይ የበላይ መሆን ነው። ሄሮድያዳ ግን ተቃውማው ልትገድለው ትፈልግ ነበር። የሚደንቅ ነው። ለገዛ ባሏ ለልጁ አባት የሚቆረቆረው ዮሐንስ ነበረ። አንዳንድ ጊዜ የእግዚአብሔር አገልጋዮች እኛ ለጨከንባት ነፍሳችን እነሱ ይጨነቃሉ። እኛ ለጨከንባት ነፍሳችን ለእኛው ጥቅም ከእግዚአብሔር ቤት ለምን ተለያችሁ ይላሉ። ለእኛው ጥቅም ለምን በደላችሁ እያሉ ይገስጹናል። በዓለም ላይ ውድ የሚገስጸን ሰው ማግኘት ነው። በጣም ውድ ነው ወገኖቼ። መገሰጽ ያም ይሆናል፣ ግን እያሳመመ የሚያድን ነው። ስለ እኛ ግድ የሚላቸው ካልሆኑ በቀር እኛን የሚገስጹ ሊኖሩ አይችሉ። ለሄሮድያዳ ትዳር፣ ለባሏ ሞት እሷ ግድ አልሰጣትም። ዮሐንስ ግን ይቆረቆር ነበረ። ስለ ሞተው ሰው ይቆረቆራል። በአደባባይ ትዳሩ ስለተወረሰበት ሰው ይከራከር ነበረ። የእግዚአብሔር ሰዎች መለያቸው ለፍትህ መቆማቸው ነው። ለዘመን አይቆሙም፣ ላለው አይቆሙም፣ ቀን ጎበዝ ላለው አይቆሙም፣ ለእውነት ይቆማሉ። የእግዚአብሔር ሰው የእግዚአብሔር ወኪል ነው። በነፍሳችን እረፍት የሌለን ለምን ይመስላችኋል? ሰላማችን ብዙ የተረጋጋ አይደለም ለምን ይመስላችኋል? የነፍስ ምግቧ ፍትህ ነው። የነፍስ ምግቧ ፍትህ ነው። ድሃ ሲበደል ሊቆረቁራችሁ ይገባል። ብርቱ ነኝ የሚል ደካማውን ሲያጠቃ ለምን ማለት አለባችሁ? አለበዚያ ነፍሳችሁ በጠኔ ትሞታለች። እረፍት እያጣችሁ ትመጣላችሁ፣ ትታወካላችሁ፣ እንቅልፍ ይከዳችኋል። ደግሞም እዛ ሩቅ ቸል ያልነው ገዳይ ዝም ስንለው እኛ ጋር ይደርሳል። ወገኖቼ የሩቅ መከራ ቅርብ ይሆናል። ሀይ ካልተባለ፣ ተው ካልተባለ፣ ቁም ካልተባለ። ሄሮድያዳ ግን ተቃውማው ልትገድለው ትፈልገው ነበር፣ አልቻለችም። ሄሮድስ ዮሐንስ ጻድቅና ቅዱስ ሰው እንደሆነ አውቆ ይፈራውና ይጠባበቀው ነበር። ቅዱስነት፣ እውነተኝነት ከአጥር በላይ ያስከብራል። አጥር ያለውም ይደፈራል። ልጅ ያለውም ይደፈራል። ስልጣን ያለውም ይደፈራል። ቅዱስና እውነተኛ ሰው እንደተከበረ ይኖራል። እግዚአብሔርን መምሰል በምድር በሰማይ ያስከብራል። ዛሬ አንድ ሙስሊም፣ ዛሬ አንድ እግዚአብሔር የለሽ ሰው እንዴት ሰባኪው እንዲህ ያደርጋል ይላችኋል? እንዴት ጳጳሱ እንዲህ ያደርጋሉ ይላችኋል? ለካ ጳጳስ ምን መምሰል እንዳለበት ሃይማኖት የሌለ ሁሉ ያውቀዋል። መመሪያችን ለካ ለዓለም ተበትኗል። እኛ ምን መሆን እንዳለብን አናቅም። እኛ ምን መሆን እንዳለብን ግን እማያምኑ ጭምር ያውቁታል። ስለዚህ በቦታችን ካልተገኘን እንዋረዳለን። በቦታችን ስንገኝ እንከበራለን። ዛሬ የሃይማኖት ሰዎች ዓለምን እያከበሩ ነው ያሉት፣ ዓለምን ለማትረፍ። ዓለም ግን ትንቃቸዋለች። ያከበራቸውን ጌታ እንጀራ የሆናቸውን ክርስቶስ እሱን ሲያከብሩ ዓለምም ታከብራቸዋለች። መመሪያዋን ስናከብር አይደለም፣ በመመሪያችን ስንኖር ነው ክብር ያለን እንጂ ዓለሙን መስለው ዘመኑን መስለው ለነገስታት ሰግደው ለባለጠጎች እጅ ነስተው ሲኖሩ ይናቃሉ። ዓለም ራሷን ብትወድም እሷን የሚመስሉ የሃይማኖት ሰዎችን ግን ትቃወማለች።
እርሱም ሰምቶ በብዙ ነገር ያመነታ ነበር፣ በደስታም ይሰማው ነበር። ሄሮድስ ምንም እንኳ ቢገስጸውም ዮሐንስን የመንካት ፍላጎትም ድፍረትም አልነበረውም። አንዳንድ ጊዜ ግን አጠገባችን ለግፍ የሚያደፋፍሩን አሉ። ሄሮድያዳ ለግፍ ታደፋፍረው ነበረ። ሄሮድስን የመግደል ወጥመድ ውስጥ ለማስገባት ትፈልግ ነበረ። ለእውነቱ ስናየው ባሏን ቀድሞ ገደለላት እንጂ እሷ ተሰናብተው ነበረ። አንድ ጳጳስ ቆመው ሲያስተምሩ እንደው ካህናቱ በሙሉ አሳድመው እንደው ሀይ አሉ። ብዙ እንደው ረብሻ ተነሳ። አንድ ቃል ነው የተናገሩት። አይ አይሁድ ጌታን ቸኩለው ሰቅለው ስም ሆነባቸው። ትንሽ ቢታገሱ እኮ እናንተ ተሰቅሏቸው ነበር አሉ። ሄሮድስ ትንሽ ቢታገስ ኖሮ ራሷ ባሏን ታንቀው ነበረ። ይቺ ሴት የሐዲስ ኪዳኗ ኤልዛቤል ናት። ነቢያትን የምታሳድድ ናት። የእግዚአብሔር ሰዎችን የምታጠፋ ናት። ሄሮድስም በተወለደበት ቀን ለመኳንንቱና ለሻለቆቹ ለገሊላም ሹማምንት ግብር ባደረገ ጊዜ ምቹ ቀን ሆነላትና፣ ጲላጦስ የኢየሩሳሌም ንጉሥ ነው። መላው እስራኤል የሄሮድስ ዘሮች ነበረ። ኋላ ላይ ግን አቤቱታ ለቄሳር ስለቀረበባቸው የደቡቡን ግዛት ተነጠቁና ሰሜንን ሄሮድሳውያን እንዲያስተዳድሩት ሆነ። ሰሜኑም ደግሞ ለአራት ተከፍሎ ማስተዳደር ጀመሩ። የአራተኛው ክፍል ገዢ ሄሮድስም የሚል ቃል ታነባላችሁ። ግዛታቸው ተቀንሶባቸዋል። ስለዚህም የገሊላ ሹማምንትን ሰበሰበ። የማን የልደት ቀን? የሄሮድስ የልደት ቀን። አይገርማችሁም? በዘመናት ሁሉ ነገስታት በልደት ቀናቸው ብዙዎች ያልቃሉ። በሄሮድስ የልደት ቀን ዮሐንስ ሞተ። ቀዳማዊ ኃይለ ሥላሴ ከስልጣን ለመውረዳቸው ምክንያት የሆነው ወሎ ተርቦ፣ ህዝቡ ሁሉ እዚህ ኮተቤ ደርሶ ረሃብተኛው፣ የልደት በዓላቸው ከእንግሊዝ ሀገር ኬክ መጥቶ ይከበር ነበር። ያቺ የመውረጃ ምክንያት ሆነች። ያቺ የአመፅ ክርቢት ሆነች። አዎ የልደት ቀኑ ከሚደናቀፍ የረሃብተኞች ሞት ቢሸፈን ቢከደን ይሻላል። አንዳንድ ጊዜ ስትነግሱ የሚሰማችሁ ስሜት ነግቼ ስላላየሁት ግን እንደው ከማነበው አንጻር ህዝቡ ሁሉ ለእናንተ የተፈጠረ ይመስላችኋል። ነገስታት የእግዚአብሔር ወኪል አስተዳዳሪዎች ናቸው። እግዚአብሔር ሰውን በመልኩ ፈጠረው፣ ሊያድነው ሰው ሆነለት። ይሄንን ህዝብ ነው የሚያገለግሉት። የሄሮድያዳ ልጅ ገብታ ስትዘፍን ሄሮድስንና ከእርሱ ጋር የተቀመጡትን ደስ አሰኘቻቸው። በሄሮድስ የልደት ቀን የዘፈን ግብዣ ተዘጋጀ። ሄሮድያዳ የሄሮድስን ልብ አውቀዋለች። የወንድን ልብ ማንም ላያውቀው ይችላል፣ አብራ የምትተኛው ግን ታውቀዋለች። ስለዚህም በዜማ ልቡ እንደሚነካ፣ ስሜታዊ የሆነ ቃል መግባት ውስጥ እንደሚገባ ታውቃለች። ዘፈን ለሄሮድስ ወጥመድ፣ ለዮሐንስ የመታረጃ ሰይፍ ነበረ። ዛሬ በጌታ ትንሣኤ ቀን ሰዎች በዘፈን በዓሉን ያከብራሉ። የእግዚአብሔር የአምላክህን ስም በከንቱ አትጥራ። በእግዚአብሔር ስም የዘፈን ድግስ አይቀርብም፣ ነውር ነው። በክርስቲያን ሀገር ነውር ነው ወገኖች። እግዚአብሔርን የስህተታችን ተባባሪ ማድረግ የበደል በደል ነው። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ እያልን የዘፈን ግብዣ ተዘጋጅቷል። እሱ እኮ የሞተው ከንቱ ደስታን ለማስጣል ነው። ስለዚህ በዚያ ቀን ከሐዋርያት ሳይሆን ከገዳዮች ጋር ሰዎች ይተባበራሉ።
ንጉሱም ብላቴናይቱን የምትወጁን ሁሉ ለምኝኝ ሰጥሽም አለሁ አላት። የመንግስት የኩሌታስ እንኳ ቢሆን የምትለምኝን ሁሉ ሰጥሻለሁ ብሎ ማለላት። ይሄም መሐላ ብዙ ቦታ ሰምተነዋል፣ ግን ተደርጎ አያውቅም። እንኳን የመንግስቱን እኩሌታ ቅንጣቱን የሚሰጥ የለም። ብዙ ቦታ ላይ ግን አንብበናል። ይህንን ክፍል ስናየው ያ ነገር ተግባራዊ ሲሆን አናይም። የመንግስቱ እኩሌታ ብላችሁ አስቡት። ግዛቱ ብቻ አይደለም፣ በግዛቱ ውስጥ ያለው ሰውም አራዊቱም ጭምር በዚህች ልጅ የስልጣን እዝ ስር ነው ያለው። ከዚህ ሁሉ የሚብስብኝ የዮሐንስ አንገት ነው አለች። እናቷ መከራታለች። ለምን የመንግስቱ እኩሌታ ሙሉ መንግስቱ የኛ አይደለም ወይ? ዮሐንስ ከሞተ የዮሐንስ መሞት ግን ለዚያ ቤት የቀን ቅዠት ነው ያመጣው፣ ሰላም ነው የነሳው። የአንዳንድ ሰዎች መሞት እረፍት ይመስለናል፣ ነገር ግን ከዛች ቀን ጀምሮ መታወክ ይመጣል። የማንም ሞት ለማንም ሰላም አይሆንም። የክርስቶስ ሞት ብቻ ለዓለም ሰላም ነው። እነገሌ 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 ቢሞቱ በሰላም የምትኖር ይመስላችሁ? አይደለም። የክርስቶስ ሞት ብቻ ነው ሰላም የሚሰጥ። ደግሞም ከሞት መታረም የለም፣ ከሞት ትምህርት የለም። ሰው ቆሞ እንዲለወጥ እንጸልይ። ጌታችን ኢየሱስ ክርስቶስ ሲጸልይ ምን አለ? አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። እነኚህ ሰዎች የሚያደርጉትን ያወቁ ቀን ያን ቀን ነው የሚቀጡት። እኔ ነኝ ይህን የማደርገው፣ እኔ ነኝ ወይ የሰራኝን እጅ የምቸነክረው፣ እኔ ነኝ ወይ አፍላጋትን፣ ዝናባትን፣ ውቅያኖስን፣ ባህርን የሰጠውን ጌታ፣ እኔ ነኝ ወይ ውሃ የምነፍገው። ከዚህ በላይ ቅጣት የለም። ሰዎች የሚያደርጉትን እንዲያውቁ እንጸልላቸው። ትልቁ ጅራፍ እሱ ነው። ሞት ክፉ የማድረግም ደግ የማድረግም እድል የለውም። ሞት ለቅጣት ዙፋን ፊት ለመቆም እችሎት ፊት ለመቆም ነው የሚያበቃን። ንጉሱም ብላቴናይቱን የምትወጂን ሁሉ ለምኝ ሰጥሻለሁ አላት። የመንግስት የእኩሌታስ እንኳ ቢሆን የምትለምኝን ሁሉ ሰጥሻለሁ ብሎ ማለላት። በህይወታችን በጣም ከምንጨናነቅባቸው ነገሮች አንዱ ከንቱ መሐላዎች እንምላለን። ቃል ለመግባት እንቸኩላለን። ወገኖቼ የይሉኝታ እስረኛ እንዳንሆን፣ እግዚአብሔር ያላሸከመንን ሸክም እንዳንሸከም፣ ትክክለኛ ችግረኛውን ችግረኛ ካልሆነው እንዳናምታታው ፈጥነን ቃል አንግባ። እንስማ ጉዳዮችን፣ እናዳምጥ ችግሮችን፣ ግን አንድ ቀን ለማሰቢያ ሶስት ቀን ለመወሰኛ ጊዜ እንስጥ። ባደረ ቁጥር ጉዳዩ ይታየናል። ሰዎች ቢሰድቧችሁ፣ ሰዎች የተለያየ ነገር ፈጥናችሁ መልሳት፣ ሶስት ቀን ታገሱ። ግድ የለም ታደርጉታላችሁ፣ ግን ሶስት ቀን ታገሱ። ጊዜ ለውሳኔ ጥራት ወሳኝ ነው። ሄሮድስ ምን እንደሚጠየቅ አላወቀም፣ ግን ፈጥኖ ማለላት። እርሷም የመጥምቁ የዮሐንስን ራስ አለችው። በዘመናት ሁሉ ተጠይቆ አያውቅም እንዲህ አይነት ጥያቄ። ወዲያውም ፈጥና ወደ ንጉሱ ገብታ የመጥምቁን የዮሐንስን ራስ በወጭት አሁን ልትሰጠኝ እወዳለሁ ብላ ለመነችው። እናቲቱ ልጇን በደም ባህር ውስጥ እያጠመቀቻት ነበረ። በቅዱሳን ሞት ላይ እንድትጨክን እያደረገቻት ነበረ። ለዮሐንስ የጨከነች ይቺ ልጅ ነገ እናቷ ላይ ትጨክናለች። ይቺ ልጅ ስታይ የኖረችው ሴራን ነው። አጎቷ አባቷን ሲገድሉ አይታለች። እናቷ ባሏን ስታስገድል አይታለች። አሁን ደግሞ ቅዱሱን ሰው እንዲወገድ ሲደረግ አይታለች። የህይወት ልኩ ይሄ ነው የሚመስላት። ልጆች በዓለም ላይ የመጀመሪያዎቹ ምርጥ መምህራኖቻቸው ወላጆቻቸው እንደሆኑ ነው የሚያስቡት።
እናንተ የምታደርጉት ነገር ብትከለክሏቸው ሲያድጉ ለማድረግ የሚመኙት እሱ ነው። ሲጃራ የሚያጨሰው አባት ልጁን ቢቆጣ የሚሰክር አባት ልጁን እንዳታደርግ ቢለው የልጁ የዘመናት ልሙ አድጎ መጠጣት አድጎ ማጨስ ነው። ምክንያቱም በምድር ላይ እግዚአብሔር አከል ሆነን የምንታያቸው ወላጆች ነን። ልጆች ከቃል አይማሩ፣ ልጆች አዳሪ ተማሪ ናቸው። ከተግባራችን ነው የሚማሩት። ከቃል የሚማሩማ እዚህ ትምህርት ቤት ያሉ ልጆች ናቸው። ስለዚህ ልጆቻችንን የምንለውጣቸው በተለወጠ ሕይወት ነው። ልጆቻችንን የምንለውጠው በተለወጠ ሕይወት ነው። በዓለም ላይ ጨካኝ ክፉ የሆኑ ሰዎች ልጆቻቸው ጥሩ እንዲሆኑ የሚፈልጉት፣ ልጁ ክፉ እንዲሆን የሚፈልግ ማንም የለም። ልጆች ግን የሚመስሉት ኑሯችንን ነው። ስለዚህ ዮሐንስ ላይ ጻድቁ ላይ እንዲጨክን እንድትጨክን ልጇን እያለማመደቻት ነው ያለችው። ዛሬ ለልጆቻችን ምን የምንነግራቸው ወገኖች? ምንድን ነው እያስተማርናቸው ያለ ነው? አንዳንዱ ቁጭ ብሎ ዘረኝነትን ለልጁ የሚግት አለ። አንዳንዱ በቤተሰቡ ውስጥ ስላለው ችግር በቀል የሚያሰለጥን አለ። አንዳንዱ በሚስቱ ላይ፣ አንዳንዷ በባሏ ላይ ልጆቿን ታሰለጥናለች። ክፋት ስናሰለጥን የመጀመሪያውን ድግስ የምንቀምሰው እኛ ነው። ስራ ለሰሪው እሾ ላጣሪው ነው። ሰው እሾ የሚያጥረው አጥሩን የሚጠጋ ሌባ እንዲወጋው እንዲደማ ነው አይደለም? መጀመሪያ ሲያጥር የሚደማው ግን እሱ ነው። ክፋትን መጀመሪያ የምንወርሰው እኛው ነን። ልጆቻቸውን በብዙ የሚያሰለጥኑ አሉ። እኔ አንድ ሽምግልና አስታውሳለሁ። አምስት የወለደች እናት ልጆቿ ለአካለ መጠን ደርሰዋል። አባትየው ለዘመናት ልጆቹን የሚያስጠናው እናታችሁ አይደለችም እያለ ነው። መጨረሻ ላይ ላደረግሽልን ሁሉ ምስጋና እናቀርባለን፣ ምንም ባትወልጅን ሲሏት ይቺ ሴት መቋቋም አልቻለችም። ያዋለዱ መጥተው ሰርግ ላይ የነበሩ መጥተው ያን ሁሉ ሲተነትኑ እሷ ከወጣች በኋላ ልጆችና አባት መተያየት በትክክል መተዋወቅ ሲጀምሩ ልጆቹን ከሰረ። ከብዙ ጉዳት በኋላ ልጆቿ ገንዘቦቿ ሆኑ። ሰፊ ታሪክ ነው። ልጆችን በእናት ላይ የሚያሳምጽ አለ። መጨረሻው ግን ለራስ ነው። ወገኖቼ በምድር ላይ ትልቅ እርግማን የእጅህን አትጣው ነው። ሰው የእጁን ያገኛል። አትራገሙ የተባለው ወገኖቼ ባትራገሙ የኔ መፍረድ ባህሬ ነው፣ መፍረድ ስራዬ ነው፣ ዙፋኔ የእውነት ዙፋን ነው፣ እናንተ አትድከሙ ነው። ምክንያቱም ስንራገም ለእግዚአብሔር ቅጣትን እያመለከትነው ነው። እግዚአብሔር ደግሞ ከእኛ ተምሮ አይቀጣም፣ የራሱ ፍትህ አለው። ልጆቻችን ምንድን ነው እያስተማርናቸው ያለ ነው? ዛሬ ዘረኝነት የተስፋፋበት ሀገር ላይ ነው ያለ ነው። ክፋት የሰለጠነበት፣ ክፋትን እንደ ደግነት ነው እየኖርን ያለ ነው። እንደ ጽድቅ ነው እየኖርን ያለ ነው። ምንድን ነው የምናሰለጥናቸው? እኛው የበከልናቸውን ልጆች የተበላሹ ትውልዶች ናቸው እንላለን። ለትውልዱ መጥፋት ትልቅ አስተዋጽኦ አድርገናል። ሄሮድያዳ ልጇን እየገደለቻት ነበር። ዮሐንስ አይደለም እየሞተ ያለው? ዮሐንስም አረፈ እኮ። ዮሐንስ አረፈ፣ እነኚህን ገዳዮች ከማየት እኮ አረፈ። ቀጥሎ ደግሞ ቢሰነብድ ደግሞ የዓለሙ እውነት የሆነው ክርስቶስ ሲሰቀል ሊያይ እኮ ነው። ይህንን ከማየት ነው ያረፈው። በጌታ የሚሞቱ ብፁዓን ናቸው። ያለ ጌታ ከመኖር በጌታ መሞት መታደል ነው። ብፁዓን ማለት እድለኞች ማለት ነው። ያለ ጌታ ከሚኖሩ በጌታ የሚሞቱ እድለኞች ናቸው።
ዮሐንስ አርፏል። እነኚህ ሰዎች ግን አያርፉም። ወገኖቼ እንኳን ጻድቅን የበደለንን መበቀል ዋጋ ያስከፍላል። በቀል የማን ነው? የእግዚአብሔር ነው። ገንዘቡ ነው። አትንኩበት። ንጉሱም እጅግ አዝኖ ስለ መሐላው ከእርሱ ጋር ስለተቀመጡት ሊነሳት አልወደደም። ከንቱ መሐላ ነው። ሊሻር የሚችል መሐላ ነው። አንዳንድ ነገሮችን ቃል ገብታችሁ ሊሆን ይችላል። እግዚአብሔርን የማያከብር ሰዎቹን የማይጠቅም ከሆነ መሰረዝ አለበት። ዮፍታሄ እኮ ብጻት ገብቶ ነበር፣ ስለት ገብቶ ነበረ። አሸንፌ የተመለስኩ እንደሆነ ከቤቴ መጀመሪያ የሚቀበለኝን እሱን እሰዋለሁ አለ። አሸንፎ ሲመለስ ያላገባች ሴት ልጁ ከበሮ ይዛ በደስታ ተቀበለችው። አዘነ፣ ነገራት ለልጁ። መጨረሻ ልጁን ሰዋት። እግዚአብሔር ብሩክ አምላክ ነው። የሰው መስዋዕት አይቀበልም። ከንቱ ብጻት ነው። ይሄም መሰረዝ አለበት። አሁን አሁን እንዳለ አላውቅም። አንዳንድ ቦታ ላይ አንዳንድ አድባራት ላይ አይጥ ይዤ እመጣለሁ ብሎ የሚሳሉ እንዳሉ ታውቃላችሁ። መሻሻል አለበት። ይሄ መስተካከል አለበት። ቤተ ክርስቲያን ብዙ አይጦች አሏት፣ ብዙ ሌቦች አሏት፣ ብዙ ቀማኞች አሏት፣ የቤት ቁጥር ተሳስተው የመጡ ብዙ ሰዎች አሏት። መታረም አለበት ወገኖቼ። ይሄ እንዲህ አይነት ብጽዓቶች፣ እንዲህ አይነት መሐላዎች ስትገቡ አባቶችን አማክሩ። እነኚህ እግዚአብሔርን ወክለው የሚኖሩ በመሆኑ ያሻሽሉታል፣ ይሰርዙላችኋል። አንዴ ስለተናገርኩ አይባልም። አንዴ ካፌ ስለወጣ አይባልም። ለልጆቻችሁ ቃል የገባችሁት ነገር ስታስቡት የሚጎዳ ከሆነ ከልክሏቸው። ልጅን የምናፈቅረው በመስጠት ብቻ አይደለም፣ በመንሳትም ነው። ንጉሱም እጅግ አዝኖ ስለ መሐላው ከእርሱም ጋር ስለተቀመጡ ሊነሳት አልወደደም። ወገኖቼ ከእሱ ጋር የተቀመጡት ሰዎች እንደውም አንገት በማስቆረጡ ይታዘቡታል። አንዳንድ ጊዜ ለይሉኝታ ለይሉኛል ብለን የምናደርገው ነገር ሰማይንም ምድርን የሚያከስረን ነው። ወዲያውም ንጉሱ ባለ ወግ ልኮ ራሱን እንዲያመጣ አዘዘው። ሄዶም በወህኒ ራሱን ቆረጠ። ራሱንም በወጪት አምጥቶ ለብላቴናይቱ ሰጣት። አንዲት ብላቴና እንዲህ አይነት አሰቃቂ ነገርን ለመቋቋም አቅም አግኝታለች። ይቺ ልጅ በራሷ መወሰንና ማድረግ ስትጀምር ምንድን ነው የምታደርገው? ብላቴናይቱም ለእናቷ ሰጠች። ደቀ መዛሙርቱም ሰምተው መጡ፣ በድኑንም ወስደው ቀበሩት። እናትነትና ልጅነት በውስጡ የፍቅር ኳስ እኮ ነው የሚወራወሩበት፣ አይደለም? እማዬ ስትል ልጄ ሲባባል እዛ ጋ ፍቅር ነው በቃ እንደው ሲደክም የሚውለው። እዚህ እናትነት፣ እዚህ ልጅነቱ ውስጥ ግን አሁን የጭካኔ ኳስ ነው እየተወራወሩ ያሉት። አሁን የግፍ ኳስ ነው እየተወራወሩ ያሉት። ስለዚህም አንድ ነገር እናምናለን፣ ልጅም አትሆናት እናትም አትሆናትም። የእኛ ኑሮ ያለው በሌሎች ሞት ውስጥ አይደለም፣ በሌሎች መኖር ውስጥ ነው። የሌሎች መኖር በጣም ያስፈልገናል። ቻይና ከምድሯ ላይ ዝንብ አጥፍታ ነበረ፣ ታስታውሳላችሁ? የቅርብ የ25 ዓመት ወር የምነግራችሁ፣ ከምድሯ ላይ ዝንብ አጥፍታ ነበረ። ኋላ ላይ ለካ ዝንቦች ትልቅ ጠቀሜታ አላቸው እንዱ የተፈጠረ በላብራቶሪ እንደገና አባስታ ለቀቀች። አይ ብዙ እንጂ እነሱም ጠቀሜታ አላቸው። አይጥ አንወድም አይሁለቻችን። በምድር ላይ ከተሞች በሙሉ በእባብ ይወረሩ ነበር አይጦች ባይኖሩ። ለእባቡ ምግብ እየሆኑ እዛው በረሃ የሚያስቀሩልን እነሱ ናቸው። አሳው እርስ በርሱ ነው የሚበላላው። አሳ እርስ በርሱ ባይበላላ ባህር በድን ሆኖ መርከብ አያሳልፍም ነበር። እንኳን ሰው ወገኖቼ፣ የምንጠላቸው እንስሳት እንኳ ሳይቀሩ ለምድር አስተዋጽኦ አላቸው። የእንስሳቱ መኖር፣ የእጽዋቱ መኖር፣ የሰዎቹ መኖር ለእኛ ይጠቅመናል።
ያ ክፉ የመሰላችሁ ጎረቤት በእናንተ ድል የሚቀና የመሰላችሁ የሆነ ችግር የደረሰባችሁ ቀን ወጣችሁ ስትጮው መጀመሪያ የሚደርስላችሁ እሱ ነው። አንዳንድ ሰው የጠላችሁ የሚመስላችሁ ፍቅሩን የሚገልጽበትን መንገድ ስላላወቀው ነው። ያገላለጡ መንገድ ነው ጥላቻ የመሰላችሁ። ሳንግባባ ተባልተናል፣ ሳንግባባ ተላልቀናል። ወገኖቼ ብዙ ነገሮቻችን ያን ያህል ክፉ አይደሉም። ባለመረዳዳት ግን ብዙዎች ይለያያሉ። ባለመረዳዳት ብዙዎች ዳርና ዳር ቆመው ይታኮሳሉ። ደቀ መዛሙርቱም ሰምተው መጡ፣ በድኑንም ወስደው ቀበሩት። እንዲህ የሚሰበስቡ በክፉ ቀን በአደባባይ ተገኝተው የመምህራቸውን ቅዱስ በድን የሚያነሱ ደቀ መዛሙርት ነበሩ። በደግ ቀን ብዙ አጃቢ አለ፣ በክፉ ቀን የሚቆም ዓለም ሲክደን የማይክደን ዓለም በሐሰት ሲፈርድብን በእውነት የሚመሰክርልን ደቀ መዝሙር ያስፈልጋል። እውነተኛ ደቀ መዛሙርትን አፍርቶ ነበረ። እንቀጥላለን። ለአምላካችን ለእግዚአብሔር ምስጋና ለሕዝባችንም በረከት ይሁን። አቤቱ ጌታችን እናመሰግንሃለን ስለሰጠህን ጊዜ፣ ስለ በጎ በረከት ተመስገን። ጌታ ሆይ በዚህ ቀን ቃልህን ለመናገር ለመስማት ስለበቃን እናመሰግንሃለን። እንደ ቸርነትህ ሕይወታችንን ዘመናችንን ሁሉ በመንፈስህ አቤቱ ምራ። ያንተ መንፈስ ያንተ ክብር ያንተ ጸጋ ይከተለን። ሀገራችን ኢትዮጵያን በቸርነትህ እንድታስባት ክፉን ሁሉ እንድትገስጽላት አቤቱ እንለምንሃለን። እንደ ቸርነት ለሚወጣው ለሚገባው ሁሉ ሰላም ደህንነትን አቤቱ እዘዝለት። ያንተ የሆነው መልካም ነገር ሁሉ ያገኘን፣ ይህን ዘመን የምንሻገርበትን አቅም ብርታት ለባሪያዎች አድለን። በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋር ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።